ስነኪን ከተጀመረ ከአንድ ወር በኋላ ሙስት አንድ አመት ሆኗል። ለአስር ተከታታይ ወራት ቆንጆ የሆኑ ፕሮግራሞችን አዘጋጅተናል። የጥበብ ፕሮግራም ነው። የተለያዩ ታላላቅ ሀያሲያን፣ ደራሲያን፣ የተለያዩ የአዳዲስ ሙዚቀኞች፣ ስዕል፣ የተለያዩ የስነ ጥበብ ባለሙያዎች ተገኝተው መድረኩን በጣም በታላቅ ድምቀት ስንመረው ቆይተናል ማለት ነው። እንግዲህ ይሄ ኪነ ጥበብ ማዲት መዘጋጀት የጀመረው እንዳልኩሽ ከአንድ አመት ሙስ አንድ አመት ሊሞላው ነው። በእነዚህ ወቅቶች ውስጥ ሀሳባችን ተነስተን የነበረበትን ሀሳብ በትክክል አሳክተናል ብለን እናስባለን። ምክንያቱም ሰንሰለት መሆን ነበረ ዋና ሀሳባችን። ታላላቅ ደራሲያን እና ታናናሽ ገና አዲስ የሚመጡትን አንድ ላይ ተቀናሽተው እንዲሰሩ በማድረግ እንዲገናኙ በማድረግ የተለያየ ጥበቦችን ያየንበት መድረክ እንደመሆኑ በጣም ቆንጆ ነው። አንዳንድ ጊዜ ስነ ጽሁፍ ስራ ስናነብ በምናነበው ስነ ጽሁፍ ስራ ወይም ደግሞ ልብወለድ የሚሆን ግጥም በሱ አማካኝነት ራሳችንን እንገመግማለን። እዚህ ውስጥ ግርዶሽ የሚለውን የሲሳይ ንጉሱን ልብወለድ አስታውሳለሁ። እዛ ውስጥ አንድ እሷ ጥሩ የሰራች የሚመስላት አዋሻኪ ሴት አለች። በትዳር ውስጥ እየገባች መከራ የምታበላ እና እሷ ትውሲት የምትል ገጸ ባህሪ ትዝ ካለቻችሁ በሁለቱ በባልና ሚስቱ መካከል ገብታ መከራቸውን ታበላቸዋለች። ባሉ ባልታ በእንት በኋላ አንድ ሰዓሊ ያለ ጓደኛቸው ነይ ስዕል ስራሽ ስቱዲዮ ይልና አመጣትና ክፋቷን ነው ፊቷ ላይ የሚስለው። ኋላ ቀንድ ያላት ሴት ምናምን እንደዚህ ያር ፊቷ ብሉ ጣቷ ሁሉ በደም የተራጫጨ ቤተሰብ በጥብጣ ፋታለች እና ለዛ ምክንያት ብሎ ይስልላትና ያሳያታል። እዛ ጋ ነው እንግዲህ እኔ እንዲህ ነኝ ወይ የምትለው። በጣም ክፉኛ ነው የምትጎዳው። እውነተኛ ሰብዕናዋ በደራሲው አማካይነት ሲገለጽ የዚህን መርሃ ግብር ስከታተል እንግዲህ ምናልባት ስምንተኛ ወይም እንደዚህ ሊሆን ይችላል። በጣም የሚገርሙ ወጣቶች ናቸው። ጥሩ የስነ ጽሁፍ ችሎታ አላቸው። ጥሩ ገጣሚዎች ናቸው። በእግረ መንገዱ ደግሞ ሙዚቃ አለ ማለት ወጣት ድምፃውያን ችሎታቸውን ያቀርባሉ። ወጣቶቹ እንግዲህ በአንድ ፕሮግራም ላይ እስከ 7 እና 8 የሚሆን የግጥም ዝግጅት ይቀርባል። ከሁሉም የሚደንቀኝ ይህ አሁን ያለው ትውልድ በስነ ጽሁፍ በዚህ በግጥምና በመሳሰሉት የስነ ጥበብ ስራዎች በጣም በጣም ተስፋ የሚጣልበት ከተስፋም አርፎ ፍሬውን እያየን ነው። እኔ በጣም ነው ደስ የሚለኝ። እንግዲህ መምህር ሆኜ ነው የኖርኩት። ከመምህርነት የተጨማሪ ደግሞ እዚሁ ስነ ጽሁፍ ውስጥ ስለምገኝ አቅሜን ያህል ወጣቶችን ደግሞ መርዳት ደስ ስለሚለኝ ወጣቶቹ በየጊዜው እየተሻሻሉ እያደጉ እኛ በወጣትነታችን ከነበርንበት ደረጃ ጋር ሳነጻጽረው የሆኑ ወጣት እጅግ በጣም የተሻለ አስተያየቱም ይሄ ነገሮችን የሚመለከትበት አቅጣጫ በጣም የሰፋ ነው። ለራስ ባተሎ ባዘቶ ሁሉ ምሽክርክሪት የሰራችን ውጤት እዚህ ዓለም ስሪት መኖሪያዋ ሰው ካለበት ነፍሷ ሰው ተጠምቷለው ባይማጣቷ ቢታይ እንደ ቅጥፈት በችግሮች መብዛት በማጣት መንጣቷን እያየን አልፈ ነው እምነት እውነቶቿን ስንፈታተ ነው ዛሬን አልፎን ብላ በስቃይ ዳከረች ለህልሟን በመቆም ሀፍረት ስሜቶቿን በልቧ ቀበረች ምርጫዋን ለመኖር በገዛ ገለዋ ከመራጭ አደረች።
የመንደሩ ሴቶች ሲያልፉ ሲያገርሙ በነገር ሸንቁተው ኃጢአቷን ሲሰፍሩ ከመሻሽ ላይ ደርሰው ባሎች በተራቸው ገላዋን ተናጥቀው ይዘዋት አደሩ። ደርሰው ሽምግልና አንተ የተባሉ ከዘራን በመጣል ልጅነቷን መውቀው ወጣት ይሆናሉ። ቀኑን ሙሉ እሷን በሀሳቡ አዝሎ ሲኮንናት ውሎ ማታ በሽፉንፉን በመጠጥ መሳከር ከቅፏ ይወድቃል ከኩናን ይወጣሉ። ታዋቂ አልቀረ ታጣቂ ሁሉም እንደ መልኩ ሲስም ሲያባብላት የቀን ገዳዮቿ ማታ እየሞቱላት ባተሎ ባዘቶ ሁሉም ምሽክርክሪት የሰራችን ውጤት የዚህ ዓለም ስሪት። ሰው የአፉን ፍሬ ደርሶ የሚበላው እንደዘራው ሰብል ብትን ሀሳቡን ነው አጭዶ የሚያበቃው። ሀሳቡን ለጋሽ ያለመልኮት ነገር ናቸው። እሳቸውም በጎ ሀሳብ ጨመሩበትና አንድ ላይ በዚህ ሂደት ነው የተጀመረው። አሁን ወደ 10 ወር ሆኖታል መቅረዝ። 10 ወር ሲመጣ ይዞ የተነሳው ሀሳብ አለ፣ ስነ ግጥም። ከዛ አዳዲሶችም ታላላቅ የነበሩትም ደግሞ ወጣቶችም አንድ ላይ ሆነው ከሙዚቃውም ደግሞ ከስዕል ደግሞ ከግጥም እያደረገን የተለያየ አዲስ ታለንት ያላቸውንም ልጆች አንድ ላይ አድርገን ቆንጆ ምሽት እንዲሆን ነው የሰራ ነው። እነ ጋሻ ኃይለመለኮት ስዩም ተፈራ፣ አለማየሁ ገላጋይ፣ ከዛ ደሞዝ ጎሹሜ፣ ረዳት ፕሮፌሰር ደረጀ ገብረ የመሳሰሉ ታላላቆቹ ነጋሻ እያልነው ሙላትንም ጨምሮ መቅረዝ ላይ ታድመው ሀሳቦቻቸውን አጋርተው ለወጣቶች ብርታት ሆነው እዛ ላይ የታደሙ ታዳጊዎችም ሌሎችም ገጣሚያን ጥሩ ፓሽን አግኝተው ከዛ በደንብ የሚሰሩበትን ነገር የፈጠረላቸው ይመስለኛል። በተወሰነ መልኩ በአስር ወር ውስጥ መቅረዝ ያሰበውን እያሳካ ነው። ሰበረኝ ልክ እንደቆምኩ ያጨደውን የህጸጽ ቃል መለኮቴ ጋር ተቀላቅሏል። ግን አልራኩም። ከገላዬ የቀባኝን እንደ ውበት ቆሜ ሳየው የጸጸት መልክ ነበረበት። ከትናንቱ የገዛሁት መታመሙን እንድሸጠው ከሚከትቡት መላእክቶች እንደ ሰነድ እንድገልጠው አምላክ እንኳ ጠባሳውን አስወደደው። ማን ይገዛል ከነገ ላይ ተበድሮ ዛሬን ቆሞ ነገን መኖር ቀረዱ። በዚያ ሰዓት ሔዋን እንደ መዝገብ አዳም ወይስ ሰይጣን ቀድሞ የገለጣት እንጃ አላቅም። ጥሬዋን የምትለቅም የማን ነው መሬቱ ብላ አትጠይቅም። እኔም እስከማውቀው እያልጠየቀኝ ነው እሳቴን የሚሞቀው። ተፋጀን ከፍም ፍራሽ ተጎዘጎዘን ሰማይ ቢሰበር የማንበርድበት ምታት ያለያዝ እንዲያው ለአጀብ ሩህ ተቆንጅቶ ይመላለካል ከመንበሩ ላይ እንዲህ ለማፍቀር የሚል አድናቆት ጌታ ይልክ። ትልቁ መታሰብ ያለበት ነገር የተማረው ትውልድ ወይም ደግሞ በስነ ጥበብ ላይ አሁን እንቅስቃሴ የሚያደርገው ወጣት ዜጋ ሀሳቡን የሚገልጽበት መድረክ ያስፈልጋል። ስነ ጥበብ የነፃነት ምንጭ ናት። ስነ ጥበብ የህሊና ብርሃን ናት። ስነ ጥበብ የአንድነት መፍለቂያ ናት። ይህንን ነገር በምንዘረጋበት ጊዜ ለሀገራችን የምናቀርበው የስነ ጥበብ ስራ አንድነትን የሚያጠናክር፣ ህዝባችንን በአንድነት የሚያሰባስብ፣ ተገቢ ካልሆነ ነገር ህዝባችንን ወደ መልካም ነገር የሚመልስ፣ ከዘረኝነት፣ ከመጠላላት፣ በጦር መሳሪያ ከመፈላለግ፣ ኢትዮጵያን ከነበረችበት ክብር ዝቅ የሚያደርግን ነገር በማስወገድ ስነ ጥበብ ትልቅ ድርሻና አስተዋጽኦ ሊኖራ ስለሚችል ልጆቻችንን ወጣቶቹን ልንረዳ ይገባል የሚል እምነት አለኝ። ጉጉት ካልሃሪ ያሳ ቤርሙዳ ጥሙን አይቆርጥም እንኳን ሽክናው ጋን ቢጠፈጠፍ ባህር ቢቀዳ ደርሰ ባለሙ በልቦናት ውስጥ ንጉሰ ነገስት ሆነህ ብትበቃም ሌላም ታያለህ። የሰው ልጅ ስትሆን ምኞት አያልቅም፣ ያ ብቻ አይበቃም። ምናልባት ቢችል ድንገት ቢቀናው ነፍሱን መግራት ነው ልቡን የሚያጽናናው። ምናልባት ቢደርስ ትንሽ ቢቀናው ምንም መሆን ነው ሰውን የሚያጸናው ሰውን የሚያጽናናው። ይህ እስከሚሆን በመሰለኝ ወግ ሐሴትን አየው ልቤ ሞላልኝ ብሎ ቢጽናና የሰው ልጅ ስንሆን ሌላም ይታያል፣ ያ ብቻ አይበቃም። ሲኦል ተኝተን ገነት ብነቃም ሲኦል ተኝተን ገነት ብነቃም የሰው ልጆች ነን፣ ያ ብቻ አይበቃም። እንግዲህ ሀገራችን
ከጥንትም ጀምሮ የኪነ ጥበብ መድረኮች እየተዘጋጁ የመጡበት ሁኔታ ነው ያለው። ነገር ግን እንደ የኪነ ጥበብ መድረክ በጣም ከባድ ነው ማዘጋጀት። በተለይ ደግሞ እንደኛ ምንም አይነት በራስ ተነሳሽነት ብቻ የሚዘጋጅ መድረክ እንደመሆኑ ምንም አይነት ድጋፍ የሚያረጋግልን አካል ስለሌለ እስካሁን ድረስ ትንሽ አስቸጋሪ ነው። እሱ ብቻም አይደለም፣ ባለሙያዎችም ጠርቶ አንድ ላይ አድርጎ ይህንን ፕሮግራም ማዘጋጀትን በራሱ በጣም ከባድ ሂደቶች አሉ። ግን እንደዛም ቢሆን ያየናቸው በጣም ቆንጆ ቆንጆ ነገሮች አሉ። እነዚያ የመጡት አዳዲስ ባለሙያዎች፣ አዳዲስ የኪነ ጥበብ ልጆች፣ ለምሳሌ ሙዚቀኞች እኛ መድረክ ላይ ከመጡ በኋላ ወጥተው ውድድሮችን አድርገው ደረጃ ላይ ደርሰው የተለያዩ ስራዎችን ሰርተው በማየታችን ይሄ ሰው መፍጠር ነው እና ለእኛ እንደ ጀግንነት ነው፣ ቆንጆ ነው። ይሄዳ ሊያግዘናል፣ ይሄ በጣም አቅም ሆኖናል ብለን እናስባለን። እና እንደዚህ እንደዚህ የሆነ ስለሆነ እንደዚሁም ደግሞ በጣም ደስ የሚለኝ ከመቅረዝ ከሂደቶች ውስጥ ለምሳሌ እርስ በርስ በደንብ ጥሩ ሰንሰለት ሆኗል ብለን እናስባለን። ምክንያቱም አንዳንድ ገጣሚያን ድርሰቶቻቸውን ከጻፉ ግጥሞቻቸውን ከጻፉ በኋላ ስዕል የሚሰራላቸው ሰዎችን እንደዚህ እርስ በርስ ተገናኝተው ተቀናጅተው መስራት እዛ ተገናኝተው ተቀናጅተው መስራት በመጀመራቸው ይህንን በማየታችን በጣም ደስ ብሎናል። ወደፊት ያሰብነው ነገር እንግዲህ እንደ እግዚአብሔር ፍቃድ ከፍ ማድረግ፣ አሁን ከነበረበት ስቴጅ ከፍ አድርገን በታዳሚ ቁጥርም ነው ተደራሽም የመሆኑን ነገር የሚቀርቡት ኮንታክቱ ይዘቱን በደንብ ከፍ ማድረግ፣ በሙዚቃ መሳሪያም በአልባሳትም በተለያዩ ነገሮች በመደገፍ ምሽቱን ቆንጆ ማድረግ እናስባለን። የሚመጡ ልጆች መጽሐፍ ማሳተም ቢችሉ አሁን ገጣሚዎች አንድ አስር ሆነው አንድ መጽሐፍ በመቅረስ ስር ሙዚቀኞችም ወደ ሚዲያ እንደዚህ የሚመጡበትን ነገር ማድረግ ማሳካት ብንችል ደስ ይለናል። ክፍያ ምናምን ከምትሰጫቸው ስራቸውን የሚያወጡበት አንድ መንገድ የሚያግዘን ሰው ቢኖር ከሚያግዙን ጋር በመሆን ይሄንን ማድረግ ሀሳብ አለን። እንደ እግዚአብሔር ፍቃድ ከጥበብ ሰዎች ጋር የመተዋወቅ እድሉን ያሰፋል። እንዲሁም የተለያዩ የጥበብ ስራዎችንም ደግሞ በዛ የጥበብ ስራ ውስጥ በደንብ ደግሞ ሌሎች ስራዎች እንዲመጡ ደግሞ የማድረግ ትልቅ ቻንስ አለው። ተደብቆ የቀረው ጥበበኛ ደግሞ በዛ ነገር የበለጠ ሊወጣ እንደሚችል ይወጣል ብዬ አስባለሁ። ይሄኛውን ዘመን የሚወክል ልክ እንደ ፐብሊክ ፊገር ሊሆን የሚችሉ ብዙ የስነ ጽሁፍ ስራዎች እየመጡም እየቀረቡም ነው ያለው። ቀደም ሲል የነበረው ዘመን አለ፣ አሁን ላይ ደግሞ በስነ ጽሁፍ ያለው ዘመን አለ እና ብዙ ጊዜ ስናወራባቸው የነበሩ ርዕሶች ናቸው። ይሄ ሞደርናይዜሽን ልንለው ወይም ደግሞ ላንለው የምንችል አዲስ የስነ ጽሁፍ ቅርጽ፣ አዲስ የስነ ጽሁፍ ስትራክቸር፣ አዲስ የግጥም አጻጻፍ፣ የተለያዩ የድርሰቶችን ማጻጻፍ አዲስ ስትራክቸር ይዘው የመጡ ብዙ ሰዎች አሉ እና ያንን እንዴት ወደ አንድ እንሰብስበው የሚል መድረክ ነው መቅረዝ። ለሀገር በጣም ታላቅ ነገር የሚያደርግ ባህልን የሚገነባ አይደል? የተለያዩ ሁነቶችን የሚያካሄድና ለሀገር ትልቅ ኢኮኖሚካሊም ሀገራዊም ሰላምን በማምጣትም የተለያዩ ነገሮችን በማድረግ ትልቅ ነገር ያደርጋል ከማለት አንጻር በአሁኑ ሰዓት ኪነ ጥበብ መድረኮች እንደውም ያንሳሉ ብዬ በተለይ ሰዎች በተለያየ ነገር ተጠምደው በተለይ እንደኛ በነፃ አሁን የኛ መድረክ የነፃ መድረክ ስለሆነ ሰው አእምሮ ፈታ ለማድረግ ዘና ለማለት እንዲሁም ደግሞ እንዳልኩሽ አይነት ግንኙነት እንዲኖርም ለማድረግ ጠቅሟል እና የእኛ መድረክ በቂ ነው ብዬ አላስብም። በጣም ሌላ ብዙ መድረኮች ቢፈጠሩ አሉም ደግሞ ሌሎች መድረኮችን ቢፈጠሩ የበለጠ የተሻለ ነው። እርስ በርስ እንማርበታለን እንተጋገዝበታለን ብዬም ስለማስብ በቂ ነው ብዬ አላስብም። ቢኖር ተጨማሪ ጥሩ ነው። እንደኛ ግን እኛ የተነሳንበት መድረክ እንዳልኩሽ አንደኛው ከአንደኛው ማለት የተለመደ ነው መድረክ አለ፣ ግን ሰንሰለት መሆኑ ላይ በጣም አተኩረን ነው መጀመሪያ ደረጃ እሱንና አዳዲስ ልጆችን ከማውጣት አንጻር ብዙ ጊዜ መድረኮች አዲስ ልጆችን ለማውጣት ትንሽ ይከብዳቸው ነበር። እኛ ግን ካሉበት መተውም አይደለም ብዙ ጊዜ እኛ ያሉበትን ሰርስረን ፈልገን ቢወጡ እነዚህ ልጆች ብለን የምናደርገው ነገር ስለሆነ ከዛ አንጻር ቆንጆ ነው ብዬ አስባለሁ። እንግዲህ ብርዱ የበረታና በግንቦት በሰኔ ምነው በክረምቱ ትርቅ
كاينه اسكي لهيد قدامي لقبال من كوسو انتي سر من ميلش تتفي علش كاسو تتفي علش كاسو تتفي علش كاسو